السلام عليكم ورحمة الله وبركاته. مال مش قوي السلام. من ما سكاش مال كل فيدا. ውድ የተከበራችሁ ስራጅ እንደ ነሲ ተመልካቾቻችን እንግዲህ እንደምታዩት አዲሱን አመት በዚህ መልኩ እየተቀበልነው እንገኛለን። ደስ የሚል ቦታ መተን እንግዲህ በጀማ በቲም አደም በሚመረው ጀማ እንግዲህ እዚህ ተገኝተን ደስ የሚል ጊዜ ያሳለፈን ነው የምንገኘው። እዛ ጋ አብ ያለ አንገፋችን ነው አብ ያረለ እንዴ? አብ ያለ ማል የታብ ምን ይመስላል አዲስ አበባ? በሪ ሀሩፍቲ በረ ወጋ ሄዱ እስከሰተኒ አከ በረከናቲቲ ደበርሲኔ ትኒ ምንበይኑ በከበሬደት ደበርሲኔ አሲላል እጅት ተነጉቱ ጉቱ ትገድላለትኒ ደበርሲኔ በገ እሽኒንገህ ዳወቱኒ ዩቲዩብ ስራጅ እንደ ነሲሃ በገ ትኒ ሽንገህ ሲንጀነ በረ ሀሯዋ በረ ሚልኪ በረ ሪስኪ በረ ደደፍት ብየተነ ኬሳ ባተ ረቢ ንስኒ ሀጎዱ ሽኒንጀነ ካፍቴ አሚን አሚን። እዚህ ጋር ነው የሮዬ ማልየት ሀሰይ የሮ ኤቢሲ ረቢን በረ ሀሯዋ ከነ በረ ሚልኪ ስኒ ሀጎዱ ጀዲን ጀዲን ያስኬሰት ዩቲዩብ ረት ይርታ በረኮም ለማብዲደ ሚለው በረ ሀሯዋ ከነ ረቢው በረ እዚህ ጋር ነው አላለን። አሁን እንዴት ይመስላል አዲሱን አመት እንዴት እየተቀበልከው ነው? በምን ሁኔታ እያሳለፍክ ነው ያለው? አዲሱ አመት በጣም በሚገርም ሁኔታ ደስ በሚል ባለው ሁኔታ ይሄው እንግዲህ እንደምታዩ ቲሜን ሰብስቤ ይዤ መጥቼ ሙሉ ካይሮን የምናይበት ተራራ ላይ ላዩን ካፌ በሚባል ካፌ ላይ ነው ያለነው። ሙሉ ካይሮን በመናይበት እንደምታውቀው በዲም በቲም አደም የሚመራ ቲም ነው። ይሄንን ታምናለህ? በቲም አደም እንዴት ነው ማለት? በቲም አደም ትላለህ እንዴ? በቲም አደም ትላለህ? አዎ በዚህ በሱ የሚመራ እኔ ነኝ ሙሉ ወጪውን ችዬ ሙሉ ወጪውን አደም በኋላ ያለን በኋላ በቀበለው አያሰክረንም እንቀበለው አያሰክረንም ቢሉም በኋላ ፖስት አረግላችኋለሁ አጣምን ቆይ ሙሉ ወጪውን ችዬ ይሄው እንግዲህ እንደምታውቁ ትላላ ካይሮን ያያየ ሁለቱን ነው እንደሚያወራው ወጪውን እሱ ነው የሚቀበለው። አንተ እንደታውጡ ገዘብ ዘምታችኋል ሳብሪ ከፈላ ጀደ ይድረ ወሸ ተናግሮ አቀመ አንተ ተናግሮ አቀመ ወላ ደሞ ይሳቡ ትሪ ይጀምሩ አከፍለ አሁን ይፈራል ሙሉ ወጪውን ነው የምትላችሁ ምንም ሐሳብ እንዳይገባ በቃ ቪዲዮ ሳይዘጋ ብሩ ነው ተጣ አይዋ እና ደም ምን በሚለው አናውል በሚለው ነገር ምን ተላለስ ማኛም ነናል እኔ ብዙ ጊዜ ባንተ የሚመራ ቲም ነው ይቀበላል ነገሮቹ ቢሆንም ባይሆንም መቀበል ነው ምክንያቱም አያሰረኝም መቀበል ነው ትልቁ ነገር። እኛ አሁን መዝናናቱ ነው በጣም ደስ በሚል ሁኔታ ዛሬ እየተዝናናን ነው። ሙሉ ካይሮን ሙሉ ከተማዋን እያየናት ነው። የሚገርመው አሁን ተራራ ላይ ነው ያለነው በጣም ከኛ ተራራ ላይ ነው ያለነው። አዲስ አመት ነው ይሄን አዲስ አመት በቃ ሁሉ ነገር የምናገኝበት ሁሉ ነገር የምታገኙበት ያርግላችሁ። አሚን አሚን አሚን። በየቦታው በየዓለም ስራይታችሁ የምትገኙ ወንድም እህቶቼ አሚን ጥሩ ነገር ነው የምመኝላችሁ። ኢንሻአላህ ታሪካችን የሚቀየርበት አመት ይያርግ። አሚን አሚን በሏባ አሚን ቢስሚላህ አሜን ረብ ነው አሚን ሶማክ ይሄ አሚን ኑሮ ተቀላላ ኮፒ የሆነ ልጅ ኦሪጅናል ሊቀደደው ረቢ ጅሩ በሬደ ጅሩ አሲር አንተ አሚን አሚን ባላሲያባ ላሚን አናዳ ሲያጀስ አሚን አናዳ ሲያጀስ ላንተ ነው ዱአይ ማረግልኝ ኑሮውን ከኮፒ ውስጥ አላህ ያውጣ ያውጣ ምንም ኮፒ ሆነ ኑሮ አትል አሚን። ውድ ሰራጅ እንደ ነሲ ቤተሰቦቻችን እንደዚህ ጋር ለየት ያለች እህታችን አለች። እስከዛሬ እዚህ ዩቲዩብ ላይ አልመጣችም። ሳብሪ ተፈላለች። እስቲ ገምቱ ገምቱ። ያደም ባለቤት ናት። ያደም ባለቤት ናት። እንግዲህ ተዋውቀት ሌላ ጊዜ በሰፊው እጋብዛቸዋለሁ። በሰፊው ጋብዛቸዋለሁ። ማጌ በለው። እዚህ ጋር ሁለቱ እንደምታዩቸው ዩቲዩበሮች ሚስቶቻችን ናቸው። እዚህ ጋር ያብዲ ሚስት አለች። እዚህ ጋር ደግሞ ነሲ የማን ልጅ ነሽ? ኑረዲንስ ኑረዲን። ይሄው ጉርጉርቴ። እንዴት ነው ዛሬ ቤት ነው ፈታለ በልብ ሆባዲ ስቴ ጋር ማለት ነው። እንዳንዴ ቤት ላይፍ። እዚህ ጋር ናይፍ አለ። እንደምታዩት ያብዲ ዛሬ ኑረዲን እስቲ ትንሽ ጉንፋን ስላለበት ቤት ነው ተተነው የመጣ ነው። አየር ላይ ሆነ። አየር ላይ ከወጣ ትንሽ ብርድም ስለሆነ እንትን ይለዋል ብለን ተተነው መጣናል። እንግዲህ እንደምታዩት ጀማው ያው
አስገባቸው ነው እንግዲህ ቆይ እንግዲህ አንድ ቆይ ያው እንግዲህ እዚህ ጋር እንደምታዩት ነው በጣም ደስ ይላል ተራራ ላይ ነው ያለነው እና በጣም ደስ ይላል እንግዲህ ተመልካቾች ጠብቁ እንግዲህ ጀማው ቲም አደም የሚባለው ጀማ እንግዲህ በእንደዚህ አይነት ሁኔታ ተሰባስቦ ደስ በሚል ጊዜን ያሳለፈ ይገኛል አኩም አገር ተንቲ ቲሚ አደም ሳፊ አከነ በሬደኒ ይብደ ጅራ አከነ በሬደኒ ታኒ ተበቻ ጅረን ደስ እና በጀዳ ወላሂ ይሁዱ ወጃቱ ያበ ማጣም አቡ ወአለይኩም አሰላም ወራህመቱላሂ ወበረካቱ አቡ ዝጋልን ሲበናል ወአለይኩም ሰላም ማን ሰላም አለይኩም አለ እንግዲህ ደስ ይላል ደስ የሚል ጊዜ እያሳለፈን የምንገኘው ሳምሪ ያለች እዚህ ማለት ላይ ያደም ባለቤት ማለት ነው እዚህ ጋር ከጎን አመጣው ደሞ ነሲነች እንግዲህ በእንደዚህ አይነት ሁኔታ እያሳለፈን ነው የምንገኘው ማለት ነው ደስ ይላል በጣም ደስ ይላል አደም ብዬ አደም እዚህ ጋር ይገኛል ባል አደም ማለት ያው መሪያችን ማለት ነው ቲሙ የሱ ነው እና እንግዲህ እንደዚህ ደስ በሚል ጊዜ ነው እያሳለፈን ተራራ ላይ እዚህ ጋር እንደምታዩት ደግሞ ናኦል ይባላል እንግዲህ እና ታቆታላችሁ ያስባለሁ ሶሻል ሚዲያ ተጠቃሚ ነው ናኦልም እንብክታኔ ካን ናኦል ጀደማ ናኦል ሬድዋን አኩማ አገር ተንቲ ኩን ጋሩማ ሄ ጋራ ነው ተራራዳ ያው እንደምታዩት ከታች አገሩ ይታያል ካይሮን ማየት ይቻላል ማለት ነው እዚህ ተራራ ላይ ሆነን እንግዲህ ተራራ ላይ ነው የምንገኘው ማለት ነው እዚህ ጋር የሮ አለች የአደምና የሳምሪ ልጅ ማለት ነው ሶስቱም እዚህ ጋር ቁጭ አሉ እየጠጣ ነው እንግዲህ እያወራ ነው ማለት ነው እና መሪያችን ይሄ ነው ለማለት ፈልጌ ነው ላስተዋውቃችሁ ሰዓቱ አቃጠለው አደም ነው ሰዓቱ አላሚ ደስ ይላል ተመልካቾች እናንተም ጥንዳችሁን ይዛችሁ ወጣችሁ ተዝናኑ እንደዚህ ሰዓት ያቃጠላችሁ ላልተኒ አኩም አገር ተኒቲ እኛ እዚህ ተራራ ጫፍ ለገኘው ወንበሮች አሉ ተራራ ላይ እና እንደ የተዘጋጁ ወንበሮች አሉ ሚዝናኑበት ቦታ ነው እና ከታች ደግሞ አገሪቱን ካይሮን እያያችሁ መዝናናት ትችላላችሁ እንግዲህ ወደዚህ እየመጣችሁ እዚህ ጋር ናኢፍ አለ አሃሃ እዚህ ጋር ነስ ያለች መገርቷለች እዚህ ጋር እንደምታዩት ሁለት የዩቲዩበር ሚስቶች ናቸው እዚህ ጋር እንግዲህ የዩቲዩበር ስራጅ ነው አዲስ ሚስት ናት ነሲያ እንደምታቋት ማለት ነው ይህንን ይመስላል ማለት ነው እዚህ ጋር የሮ አለች ደስ ይላል በጣም እዚህ ጋር እንግዲህ የዩቲዩበር አቡዲ ሙክታር ባለቤትና የዩቲዩበር አቡዲ ሙክታር ልጅና ኢፍ እዚህ ጋር ይገኛሉ ማለት ነው እንግዲህ ይሄንን ይመስላል ደስ የሚል ጊዜ ነበረ ደስ የሚል ጊዜ ነበረ እንግዲህ ያው ሳምሪ ታፍራለች ሃይ ሃይ ብዬሻለሁ ዴ ሳምሪ እዚህ ጋር አለች እንግዲህ እንደዛ ነው ነገሩ
ማውራት ይወዳል አደም ነው አደም ነው የሚያወራው ማውራት በጣም ይወዳል ሰዓት ይወደ ይወደ እና እንደዛ ነው ጨዋታ ማለት ጠጣ ዶጌ ማውራት ብቻ አለ ሚጠጣ እንግዲህ አሁን እየተሰነባበትናችሁ ነው እንግዲህ ልንሰነባበታችሁ ነው የመጨረሻ ይሄንን አሳይተናችሁ እንሰነባበታችኋለን ማለት ነው እንግዲህ ደስ የሚል ቦታ ነው ኑና ተዝናኑ ጥንዶቻችሁ ሚስቶቻችሁን ይዛችሁ ኑና ተዝናኑ በዚሁ እንሰነባበታችኋለሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ